አሜሪካ ውስጥ ሆሊውድ ውስጥ የነበሩ የሙዚቃ ባለሙያዎችን ያደናገጠ ጉዳይ የፊልም መምጣት ነው። የፊልም ስንል በ1920ዎቹ መጨረሻ ላይ ከዛ በፊት ፊልሞች ነበሩ ግን ድምጽ አልባ ፊልሞች ናቸው። ድምጽ አልነበራቸው ማለት እና ምንድነው ያን የሚደረገው ለፊልሞቹ የሚሆኑ ማጀቢያ ሙዚቃዎች ወይም ደግሞ ተመልካቹን ለማዝናናት በሲኒማ ቤቶች ውስጥ ሙዚቀኞች እየገቡ ነበር የሚጫወቱ። የጃዝ ሙዚቀኞች አሉ፣ ለላይ የሙዚቃ መሳሪያ የሚጫወቱ ያንን ያሰማሉ። በኋላ ግን አጠቃላይ የሙዚቃን ነገር የቀየረ ቴክኖሎጂ ተፈጠረ። ድምጽ መቀረጽ ተጀመረ፣ ሙዚቃ መቀረጽ ተጀመረ። ያ ማለት ፊልም ላይ ለካሁን እንደምናየው የተቀረጹ ሙዚቃዎች ይገባሉ ማለት ነው። ስለዚህ የሙዚቀኞቹ ተፈላጊነት ሊቀንስ ነው ማለት ነው። እና ይሄ ብዙ አሜሪካውያን በወቅቱ የነበሩ ሙዚቀኞችን ሁሉ ያደናገጠ እና ተሰባስበውም ደግሞ ይህንን የሚከላከል ማህበርም አቋቁሞ ነበረ። ዘመቻም ተከፍቶ ነበረ፣ ሚዚክ ዲፌንስ ሊግ የሚባል በቃ ሰዎች እምቢ እንዲሉ እንደዚህ ድምጽ ያለውን ሙዚቃ የሚሰማበትን ፊልም እንዳያዩ፣ ፊልም ሰሪዎችም ደግሞ እንዳይሰሩ። ምክንያቱም በጣም በየክልሉ በየስቴቱ ማአት ሙዚቀኛ ነው ያለው፣ ብዙ ነው ያለው። ይህን የሚሰሩት ደግሞ ሆሊውድ ውስጥ ያሉት የተወሰኑ ሙዚቀኞች ናቸው። 200-300 የሚሆኑት ናቸው በቃ እየሰሩ የተቀረጸ ድምጽ ያስገቡ ያን የሚያደርጉ። ስለዚህ ለተወሰኑ ሰዎች ላይ ሊቀር ነው ማለት ነው ገበያው። እና ጥበቡም ደግሞ እነዚህ ሙዚቀኞች የተከራከሩበት በቃ ምንም በቀጥታ ካላያችሁት እኛ ስንጫወት ካልታየ ካልተጫወት ነው እንዴት ጥበብ ሊያድግ ይችላል በእንደዚህ አይነት ሁኔታ? እና ይሄ ለሙዚቃ ትልቅ አደጋ ነው ብለው በየጋዜጦች ላይ ብዙ ዘመቻዎች ናቸው የነበሩት። አሁንም በታሪክ ተቀምጧል የተሰሩት ፖስተሮች ማለት ነው፣ እምቢ እንበል ሙዚቃ ለሚሰማባቸው ፊልሞች የሚል ማለት ነው። ግን ያው በኋላ ላይ ሁኔታው ሲታይ እንደዛ አይደለም፣ ጭራሽ ሙዚቀኞች ተጠቃሚ ያደረገ ሄደ። ያው የአንድ ሰሞን ድንጋጤ ሆኖ አለፈ ማለት ነው። ኢትዮጵካ ሊያሊያ